ከመዝሙሩ ተመልሰናል። መዝሙሩን ላቀረብልን ለጻናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። አሜን። እሺ ልጆች፣ በቀጣይ መዝሙራዊ ተውኔት ይቀርብልናል። አብረን እንከታተል። በዚያ በግብጽ በረሃ በዚያ ባሸዋ እንግልት ከልጇ ጋር ወደ ስደት ነገሩ እንዲህ ነው። ያኔ እመቤታችን ቅድስት ድንግል ማርያም ልጇን በወለደች ጊዜ ንጉሱን በወለደች ጊዜ ሄሮድስ ከኔ ሌላ ንጉስ መጣን ብሎ ሕፃኑንና እናቱን ይገል ዘንድ አዋጅ አስነፋ። አቤት ንጉሥ ሆይ፣ አሁኑኑ በፍጥነት 2 ዓመትና ከዚያ በታች የሆኑ ሕፃናትን አሰባስበን ንጉሥ ሄሮድስ እርዳታ ሊያደርግ ይፈልጋልና ሁሉም በመሰብሰቢያ አዳራሽ እንዲገኙ ብለህ አዋጅ አድርስ። እሺ ንጉሥ ሆይ። አዋጅ! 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 ያልሰማ ስማ፣ የሰማ ላልሰማ ሰማ። ንጉሥ ሄሮድስ 2 ዓመትና ከዚያ በታች የሆኑ ሕፃናትን ሰብስቦ እርዳታ ሊያደርግ ይፈልጋልና ሁላችሁም በመሰብሰቢያ አዳራሽ እንድትገኙ ብሎ አዟል። አዋጅ! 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 የሰማ ስማ፣ ያልሰማ። ይህን ጊዜ መልአኩ በሕልም ተገልጦ ለዮሴፍ እንዲህ አለው፣ ዮሴፍ ሄሮድስ ሕፃኑንና እናቱን ሊገድል ይፈልጋልና ሕፃኑንና እናቱን ይዘ ወደ ግብጽ በረሃ ሂድ፣ ሽሽ አለው። ያቺ የንጹሃን መጠጊያ፣ ያቺ የዓለም መድኃኒት በክንዷ ያቀፈች እመቤታችን ቅድስት ድንግል ማርያም ጉዞሃን ወደ በረሃ አደረገች። የእኛን ስደት ትባርክ ዘንድ ተሰደደች። የእኛን ስደት ታጠፋ ዘንድ ተሰደደች። የእኛን ስደት ታጠፋ ዘንድ ተሰደደች። የእኛን ነፃነት ታውጅ ዘንድ ተሰደደች። እመቤታችን ቅድስት ድንግል ማርያም ስደቷ በዚያ በቃ የሚቀመስና የሚላሳታ በዚያ በረሃ ትጓዘው ጀመር። ነጥፈው ደረቁ ከገላሽ
ያፈርኩለት በመድን በበረሃ የተንከራተሽ እንደ ደሃ የሃሩሩ ስላንቺ ይፍጀን እንደ ሳር እንደናት ደረብ ጡቶቿን ታጎርሶ ነበር ታጠባው ጀመር እመቤታችን በዚያ እንዋ በሌለበት በረሃ እየተሰቃየች መጓዝ ጀመር የዚያን ዕለት እመቤታችን ቅድስት ድንግል ማርያም ወደ አንድ ደጃፍ አመሩ በዚያም ደጃፍ እንዲህ ብለው ጠየቁ አንቺን የመሰለት ቆንጆ ሴት እኮ በዚህ ሰዓት ከቤተ መንግስት ነው መቀመጥ ያለባት አንቺ እኔ ጻባይ ስለሌለሽ ነው ተባረርሽው ማን ነው ደሞ ሚቴን እንደዚህ የሚናገራት አንቺ ነው መሰለሽ ቆንጆ እዚህ በርሃ ላይ ምን ታደርጋለች ይሄ ደሞ ምን ይመስላል ምግብ ለመነሽ ልጇን ታቅፋ ንግስቲቷን ስትለምናት በልቀት አልተናገረቻት የማናት እቺ ጸባይ የሌላት የልጇ መል እንዲያረጋት ዮሴፍም አለ በደካማ ቃል ብዙ መናገር ምን ያስፈልጋል ካለ አለ ነው የሚባለ አትስደቢያት እናቴን ድንግል ብሎ እያለ ሲናገራት ገረዷ መጣሽ ልታባርራት ዮሴፍ ጻዲቁ ሰደበችው ፍየል ጠባቂ ብላ አለችው ለምን ያገላል እመቤቴ ብላ መታች በጥፊ ፊቱን እሱም መታ ሳታበቃ ጌታን ጣለችው ከእጇ ነጥቃ ያን ጊዜ በዚያ ቤት ያሉ ሰዎች ምግብ በመስጠት ፋታ እመቤታችንን ተሳለቋት በዚያንም ያለችው ገረድ ኮቲባ የምትባል የተማሪ አገልጋይ እመቤታችንም ተሳልቃ ሳታበቃ ከእመቤታችን እጅ ላይ ሕፃኑን ተቀብላ ከመሬት ስር ጣለችው። ያን ጊዜ ኮቲባና ተማር ሌሎች ገረዶች ወደ ዝንጀሮነት ተቀየሩ። በገዚያ ውሻቾቹም ይተባረሩ። የእመቤታችን ስደቷ በዚያ ያበቃ። በዚያ በረሃ እየተጠማ የሚቀመስ የሚላሳታ ትጓዘው ጀመር። ችግርሽን አይቶ ጭንቀትሽን ሕፃኑ ልጅሽ የእናቱን ከቆምሽበት ላይ መልካም ምንጭ አፈለቀልሽ ቅድስት ድንግል ማርያም በበረሃ ሳለች ራብ ጥም እየበዛባት ያኛውን በረሃ ተሰደደው ጀመር። ጥማቷንና ራቧን ያየው ልጇ ከቆመችበት ስፍራ ውሃ ፈለቀላት። ከማር ከወተት የሚጣፍጥ ውሃ ፈለቀላት። እመቤታችንም በዚህ በረሃ ትጓዘው ጀመር።
በስደቷ ሳለች ሄሮድስ ከፊት ለከኋላ ያባረራት ሽፍቶች ደግሞ ከፊት ያስጨነቋት በዚያ በረሃ ትጓዙ ጀመር። እመቤታችን በዚያ በጭንቅ በረሃ ባለበት እየተጓዘች ሳለ ወደ አንዲት ድንበር ደረሰች። ያቺም ድንበር ኢትዮጵያ ትባላለች። በዚያ ድንበር ላይ ወደ አክሱም ከተማ ገብታ ወይ ንጉቡ ወማትኩኝ ምግቡም እኮ አለ የሚጠጣም አለ። ኑ ቁጭ በሉም ደግሞ እግራችሁንም አጥባችኋለሁ። በላም አለ ቁጭ በሉ እግራችሁንም አጥባችኋለሁ። መቼም የኢትዮጵያ ሰዎች ደጋግ ናቸውና እጅ ስመው እግር አጥበው እመቤታችንን ተቀበሏት። ይህም ጊዜ መልአኩ በሕልም ተገልጦ ለዮሴፍ እንደዚህ አለው፣ ሕፃኑንና እናቱን ሊገሉ የፈለጉት ሁሉ ሞተዋልና ሕፃኑንና እናቱን ይዘ ወደ ኢየሩሳሌም ተመለስ አሉ። በዚያም ወደ ኢየሩሳሌም እየተመለሱ ሳለ ወደ አንዲት ተራራ፣ ወደ ቁስቋም ተራራ በምትባል ቦታ እመቤታችን አረፈች። ለዚያም ነው ሁል ጊዜ በየዓመቱ ህዳር 6 የምናከብረው። Yeah.